ጤና ይስጥልን የተከበራችሁ የሃናን አዲስ ቤተሰቦቻችን አዳዲስ መረጃዎችን ይዘን ቀርበናል እስከ ፍጻሜ አብራችሁን ቆዩ እንደተለመደው ይሄ መረጃ ለነጻነት ለፍትህ ለሚታገል ኢትዮጵያውያን ወገናችን በአጠቃላይ ድምጽ ለመሆን ስለሚረዳን ወዳጆቼ ላይክ በማድረግ እንድትጀምሩ ስል በትህትና ለማስተዋወስ ወደድኩኝ አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃ ነው ይሄም በአማራ ክልል በተለያዩ ግንባር ላይ የተጀመረው ጦርነት ዛሬም ተጠናክሮ እንደቀጠለ ተሰምቷል በተለይ በጎጃም በኩል የአማራ ልዩ ኃይል የአማራ ፋኖና ሚሊሻው በጥምረት ጠንካራ እርምጃ እየወሰዱ እንደሆነም ተረጋግጧል ይሄ በእንዲህ እንዳለ ዛሬ የአማራ ህዝባዊ ግንባር ክንፍ የሆነው የአማራ ህዝባዊ ኮሚቴ ለባዴን አመራር ወይም ደግሞ ለአማራ ብልጽግና ፓርቲ ከፍተኛ አመራር ጠንካራና ጥብቅ ማስጠንቀቂያ ሰጥቷል በመግለጫው ጠንካራ አቋምና ወኔ ታይቶበታል እንደሚታወቀው የባዴን ከፍተኛ አመራር በተደጋጋሚ ስብሰባ እያደረጉ ይገኛሉ ያሁኑ ስብሰባቸው የመጨረሻቸው ሊሆኑ እንደሚችል የአማራ ህዝባዊ ኮሚቴ ዛሬ በሰጠው መግለጫ አስጠንቅቋል ሙሉ መግለጫው እንደሚከተለው ይቀርባል ግንቦት 17 ቀን 2015 ዓ.ም ተመረጠም ለአማራ ብልጽግና ፓርቲ አመራሮች ከአማራ ህዝባዊ ኮሚቴ የተሰጠ ጥብቅ ማስጠንቀቂያ አማራ ጠሉ ስርዓት ከተገነባበት ከ1983 ዓመተ ምህረት ጀምሮ የአማራ ህዝብ እያለፈበት ያለው እጅግ አሰቃቂ መከራም ከማንም ፊት የተሰወረም አይደለም ይሄ ውርደትና አሰቃቂ መከራ የተፈጸመው የአማራ ክልልን ስሙን እየቀያየረ ሲመራ የኖረው አሁን የአማራ ብልጽግና የሚል መጠሪያ ላይ የደረሰው የአማራ ጠል ስርዓት አጋፋሪ በሆኑት ተወካይ ቡድን ቀዳሚ አጋፋሪነት ነው ይሄ የገዛ ህዝቡን አስሮ በማስገረፍና በመግረፍ የተሰማራ ቡድን አሁን ላይ ይህንን ስራውን በተለመደው መንገድ ማስኬድ ባለመቻሉም ከፍተኛ ጭንቀት ውስጥ ይገኛል በመሆኑም በየሳምንቱ ስብሰባ ላይ ይቀመጣል ከህዝቡ ጋር ያጣላው የራሱ አሽከርነት አባዜ መሆኑን ረስቶም ከህዝቡ ጋር ያጣላኝ ጽንፈኛ ሴራ ነው ሲልም የራሱን ጭራ ወደ አማራ ህዝብ እውነተኛ ልጆች እየወረወረ ይገኛል የአማራ ህዝብ ትግል በአሁን ወቅት ምን ደረጃ ላይ እንደደረሰም ባህር ዳር መቀመጥ አስፈርቷችሁ አዲስ አበባ ላይ ለከረማችሁ ለእናንተ መዘርዘር አያስፈልግም ስለሆነም ይህንን የህዝብ ቁጣም ወደ መልካም ምዕራፍ መቀየር ከፈለጋችሁም ስብሰባ ያስቀመጣችሁ መፍትሄ የማምጣት ፍላጎት አድሮባችሁ ከሆነም ልታጤኗቸው የሚገቡ በርካታ ነጥቦች እንዳሉም ለማሳሰብ እንወዳለን ይህን ማስጠንቀቂያ ለመጻፍ የወደድነው ከቅርብ ጊዜ ወደዚህ በአማራ ብልጽግና ፓርቲ ለየታችኛውና የመካከለኛው መዋቅሮች አማራ የአማራን ህዝብ አሁን ያለበትን ከፍተኛ የውርደት ማጽ በመረዳትም ለመፍትሄው በመስራት ላይ እንደሚገኝ መረጃዎች ስላሉ ነው የኛም ፍላጎት የአማራ ህዝብ ችግር ለሚገባ ሁሉ እገዛ አድርጎ የህዝባችንን መከራ ማስቆም በመሆኑም ይህንን ማሳሰቢያ ለመጻፍ ተወስኗል የአማራ ብልጽግና አመራሮች አሁን እየተቀመጣችሁበት ስብሰባ ምናልባትም የመጨረሻ ስብሰባ ሊሆን እንደሚችል መጠቆም እንወዳለን የመጨረሻ እድላችሁን እንደቀድሞ ከስብሰባ መልስ አዲስ አበባ ተጉዛችሁ ከኦሮሞ ብልጽግና መሪዎች ጋር ፎቶ ተነስታችሁ በመለጠፍ እንደማትቀልዱበት ተስፋ እናደርግና በዚህ ስብሰባችሁ ላይ ልታነሷቸው የሚገቡ ነጥቦችን እንጠቁማችሁ አንደኛ ፓርቲያችሁ ሽብርተኛ በሚል የቀልድ ክስ እስር ቤት ያጎራቸው የአማራ ህዝብ መብት ተሟጋቾች ጋዜጠኞችና ምሁራኖች በአስቸኳይ እንዲፈቱም ሁለተኛም እነዚህ እስረኞች ከተፈቱ በኋላም እነሱን የጨመረም በሀገር ውስጥና በውጭም ሀገር የሚገኙም የአማራ ማህበራትን እያካተተም የአማራ ብልጽግናም እንደ አንድ ተሳታፊም የሚካፈልበት እንጂ የማይሰበርበትም አማራ አቀፍ ምክክር በአስቸኳይ እንዲደረግም ሶስተኛም የኦሮሞ ብልጽግና በኦሮሚያ የሚያደርሰውን የአማራ ህዝብ ልቂት በተመለከተም ሲጠየቅ ሰበብ የሚያደርግበት ኦነግ ሸኔ የተባለ ገዳይ ቡድን ከዚህ በኋላም በኦሮሚያ ክልልም ከነጥጥቁ እየተዘዋወረም የአማራን ህዝብ የሚጨርስበትን ሁኔታ ለማስቆም በቀና ሁኔታ ምን እንዳሰበም በአስቸኳይ ለአማራ ህዝብ ግልጽ እንዲያደርግም ከዚህ ጋር ተያይዞ ከዚህ ቀደም ይሄ ሸኔ እየተባለ የሚጠራ ቡድን በአማራ ህዝብ ላይ አሰቃቂ የጅምላ ፍጅት በሚያደርግባቸው 3 አመታት ውስጥ የኦሮሚያ ብልጽግና የሀገር መከላከያ ሰራዊትን እርዳታም ጠይቆ
የራሱን በ37 ዙር የሰለጠነም በርካታ ቁጥር ያለው ልዩ ኃይል ሰማርቱም ያማራን ህዝብ ልቂት ሊያስቆም ያልቻለበትን ምክንያት ለማራ ህዝብ ግልጽ እንዲያደርግም እንጠይቃለን። አራተኛም በሌላ በኩል በኦሮሞ ብልጽግና የነዘወረው የፌደራል መንግስትም ለሶስት አመታት የአማራ ህዝብ የልቂት መድረክ በሆኑ የኦሮሚያ ክልል የሀገር መከላከያ ሰራዊትን አዘምቶ የንጹሃንን ህይወት ለመታደግ ሳይሞክር በአሁኑ ወቅት ምንም አይነት የጸጥታ ችግር በሌለበት የአማራ ክልል የኦሮሞ ጀነራሎች የሚመሩትን የመከላከያ ሰራዊት አሰማርቶም የአማራን ህዝብ እያዋከበ ተኩሶ እየገደለም እያሸበረ ያለበትን ምክንያት ግልጽ እንዲያደርግ እንጠይቃለን። አምስተኛም የአማራ ህዝብ በማንነቱ ምክንያት ብቻም በኦሮሚያ ክልል የሚደርስበትን የጅምላ ጭፍጨፋ፣ ዘር ማጽዳትና ማፈናቀል በተመለከተም ሌሎች የብልጽግና ፓርቲ አባላት ማለትም የሶማሌ፣ የአፋር፣ የደቡብ ህዝቦች፣ የሲዳማ፣ የጋምቤላ፣ የቤንሻንጉል፣ የሀረሪ ብልጽግና ፓርቲዎች ያላቸውን አቋም ግልጽ እንዲያደርጉ፣ እነዚህ ፓርቲዎች የአማራ ህዝብ ይህንን ሁሉ የሰብአዊ መብት ጥሰቶች ሲያስተናግድ ምንም አይነት ድምፅ በራሳቸው ሊያሰሙ አልቻሉም። ማንም ግለሰብ ወይም ድርጅት በዘር ማጽፋትና ማጽዳት ፊት ገለልተኛ አቋም ሊይዝ ስለማይችል አቋማቸውን ግልጽ እንዲያደርጉ እንጠይቃለን። ስድስተኛም የኦሮሞ ብልጽግና በግልጽ ዘረኝነት ኦሮሞ ያልሆኑ ኢትዮጵያውያንን በተለይም አማሮችን ቤታቸውን በመፍረስ ሸገር ከተማ እየተባሉን ፕሮጀክት ለማሰሪያ ሌት ተቀን ሳይል እየሰራ ይገኛል። በዚህም ግልጽ የዘረኝነት ፖሊሲና እርምጃው ህገ ወጥ ሲል የሚያፈርሰው ኦሮሞ ያልሆኑ ኢትዮጵያውያንን መኖሪያ ቤታቸውን በተለይም ደግሞ የአማራ ተወላጅ እየሆኑትን ነው። በዚህ የዘር ማጽዳት ፕሮጀክት ውስጥም ያደረጋቸው በርካታ ወንጀሎችን የሚያጣራ ግብረ ኃይል እንዲቋቋም፣ በዛ ላይ ህገወጥ የሚላቸው ቤቶች አብዛኞቹ ካርታና ፍላን እየወጣላቸው መንገድ ዳር ላይ የተሰሩ ቤቶችን ጭምር መሆናቸውን በማሳሰብ ለዚህ የዘረኝነት ድርጊቱም ተጠያቂነት እንዲኖር እንጠይቃለን። ሰባተኛም ከወለጋና ሌሎች የኦሮሚያ ክልሎች እንዲሁም የሸገር ከተማ ከተባሉ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ክልል ከተሞች በዘረኛ የኦሮሞ ብልጽግና ፖሊሲ ተፈላቅሎ በደብረ ብርሃን ከተማ፣ በደሴ ባህር ዳር የሚገኙ ተፈናቃዮችም በአስቸኳይ ወደ መደበኛ የሰው ልጅ ኑሮ የሚመለሱበትን ሁኔታ የኦሮሞ ብልጽግናና ሌሎች የክልል ፓርቲዎች እንዲመክሩበትም ለነገ የማይባል ስራ መሰራት እንዳለበትም፣ በተረፈ ይሄ ሁሉ የአማራ ተወላጆችም ለሶስት ዓመታት መጠለያ ጣቢያዎች በጣጎሩበት ሁኔታ የአማራን ህዝብ ወክያለሁ ብሎ ማውራትም ለአማራ ብልጽግናዎች ከሞት የባሰ ውርደት እንደሆነ እንዲታወቅም፣ የአማራ ህዝብ ከአምራች ህዝብነት ወደ ተመጽዋችነት ተፈናቃይነት ወርዶ የጨለማ ህይወት በሚገፋበት ሁኔታ ምንም እንዳልተፈጠረም፣ የአማራ ክልልን እንመራለን ማለት እንደማይቻልም ለአማራ ክልል ብልጽግና ፓርቲ ከፍተኛ አመራር ለማስታወስ እንወዳለን። ስምንተኛም የኦሮሞ ብልጽግና መራሽ የፌዴራል መንግስት በአማራ ክልል ላይ ለሚያደርሳቸው ይህ ህገ መንግስታዊ የእብሪት እርምጃዎችም ለምሳሌ እያለ ክልሉ እውቁና የመከላከያ ሰራዊትን አሰማርቶ ህዝብን መግደል፣ ለአማራ መብት ተከራካሪዎችን ጭምር እየደበደበ ማሰር፣ የሌሎችን ክልል ልዩ ኃይሎች ከነ ትጥቃቸው ባሉበት ሁኔታም የአማራ ልዩ ኃይልን እያሳደደና ማስፈራራት የመሳሰሉትን መፈጸም የአማራ ክልልን ህገ መንግስታዊ ሉዓላዊነትን ከማስጠበቅ አንጻርና የክልሉ መንግስት ያለውን እጅግ ልፍስፍስ አቋም መገምገም ይገባል። ዘጠነኛም የአማራ ክልል ለብዝሃነት ካለው በጎ ምልከታ አንጻርም ከክልሉ ምክር ቤት የሆንታ የተፈጠረው የከሚሴ ልዩ የብሔረሰብ ዞን ለኦነግ ሸኔ ዋሻ በመሆን እያገለገለ የሰሜን ሸዋ ከተሞች በተደጋጋሚ የሚጠቁበት ሁኔታ፣ በተለይ አጣዬ ከተማ ለዘጠነኛ ጊዜ የመደብደብ ሁኔታ ተፈጥሯል። ይሄ ነገር የአማራ ህዝብ ባጎረሰ እጁ የተለከሰበት ሁኔታ የአማራ ተወላጆች በኦሮሚያ ክልል ሲምሩ ራስን ማስተዳደር ቀርቶ በህይወት መኖር አስቸጋሪ እየሆነንበት ነው። ሆኖም የአማራ ክልል በፍቃድ በመሰረተው የከሚሴ ልዩ የብሔረሰብ ዞን የኦሮሞ ታጣቂዎች መናኸሪያ በመሆን እያገለገለ ይገኛል።
ይሄ የብሔረሰብ ዞን የአማራ ህዝብ መደበኛ ጠላቶች የመሽጉ ሆነም የሚቀጥልበትን ነገር በማስቆም የአማራ ህዝብ ቢያንስ በገዛ ክልሉ በክብር የሚኖርበትን ጉዳይ መወሰን ያስፈልጋል።